እማማ ምኑ ነው ነው? እኔ እኮ አስጨነቁኝ። ቆይ አሸብር ምን ብሎት ነው ሄደው? ቆይ ግን አንቺ ማን ለመሆኑ ከቤተሰቤ ምንድን ነው የምትፈልጊው? ምን ማለት ነው እንዴ? ለምን በግልጽ አይነግሩኝም? ምንድን ነው የሆኑት? አውቆ የተኛ አሉ። እንደው የምናገረውን ነገር ሳታውቂው ቀርተሽ ነው? ያሸብር ያልሆነ ነገር ነግሮት ሂዶ ነው? በአይኔ በብረቱ ያየሁትን እውነት ልትከጂ ነው? እውነት? የምን እውነት? እንደው ሌላው ይቅር፣ ከጠላቴ ጋር እንዴት እንዲትሆኛለሽ? ከደመኛዬ ጋር እንዴት እንዲትሆኛለሽ? ምን ቢያንስ ስለ ማን እያወራሁ እንደሆነ ሳይገባሽ አይቀር። አይ ማማ፣ አሸብር ያሉት ውሸቱን ነው እንዴ? እኔ ካበረ ጭራሽ ፍቅር አልያዘኝም። የምን ግንኙነት የምን ፍቅር ነው? ለዚህ ነዋ ታዲያ አንገቱ ስር ውሸቅ ብለሽ የነበረው። ደግሞ ነግሮኝ አይደለም ያነሳሽን ፎቶ አይቼው ነው። እማማ የእውነት እንደዛ አይደለም። በቃ እኔ እኮ ቤኪን ለማግኘት እኮ ብዬ እኮ ነው የቀረብኩት። በዛ ላይ ደግሞ እርሶም ያውቃሉ፣ በህግም በጉልበትም ሞከርን የሚሆን አይደለም። ቢያንስ እኔ በፍቅር ቀርቤ እኮ ቤኪ የት እንዳለ ላውጣጣው ብዬ ነው። ግን እኮ ይሄን ሁሉ ነገር ስታደርጊ ቀድመሽ ለእኔ አላማከርሽኝማ። እኔማ አንደኛዬን ስጨርስ አሳውቆታለሁ ብዬ ነው። የምትይውን ነገር እውነት ቶሎ አምኖ መቀበል ያቅተኛል እንዴ? እና ከአበረ ፍቅር ይዟታል ብለው ነው እንደሚያስቡት? ዛሬ ደግሞ ሰላምታም የለም እንዴ? ይሄ አሸብር ነው። አሸብር ደግሞ ምን አደረገ? ለማማ ስለኔና ስላንተ ማይሆን ነገር ነግሯቸዋል። ማለት ምን ብሎ ነው ነገራቸው? እንዴ ባለፈው እንደውም እዛ ጫካ ላይ ተቃቅፈ ምናምን አልነበረ? ከዛ ተደብቆ ፎቶ አንስቶ ነው መሰለኝ ሂዶ አሳይቷቸዋል። ንቆኛል በኛ። ወይኔ አበረ፣ መጨረሻ ማንም ውርንጭን ለመጫወቻ ቢል። ኧረ አንተ ደግሞ ተረጋጋ። ያናደደኝ እኮ ለታ ላይ ሄዶ መንገሩ አይደለም፣ እኔ መናቁ እንጂ። ማማ ግን በጣም ተቆጥተዋል። ታዲያ ምን ችግር አለው? ቶሎ ሽማግሌ መላክ ነው። አንተ ሰው ያብዳል እንዴ? የምን ሽማግሌ ነው የምትልከው? ለካታ ላይ ቤተሰብሽ አይደሉ። ይልቅ ቤተሰብሽ ያሉበትን ንገሪኝና ሽማግሌ ላክ። አውሮፓ ነው ያለችው እናቴ። ምን እዛ ይመቻል? የያዝነው ቁም ነገር መስሎኝ። ከቤቴ ውጭ ብሎ አባረውኛል። አንተ አትሰማኝም እንዴ? ጭራሽ እውነትም አምረዋል ማለት ነው። እና ደመኛቸውን አፍቅሬ በፍቅር ሊንከባከቡኝ ነበር? እኔ ደመኛቸው አይደለሁም። ቢገባቸው እሳቸው ነበሩ የኔ ደመኛ። አባቴ በግፍ የተገደለው በእሳቸው ወንድም ነው። የልጅ ልጃቸውም እኮ ታግቶ የቀረው በአንተ ምክንያት ነው። ምን? እሳቸው እንደዛ ነው የሚያስቡት እስካሁን? እንዴ አንቺስ እንደዛ ነው የምታስቢው ማለት ነው? አበረ ግን ልመንህ ምናልባት እኮ ምናልባት ምን? ቆይ እንዴት ብዬ ብምልልሽ ነው አንቺ የሚገባሽ? እሺ የእውነት ልታገባኝ ትፈልጋለህ አይደለ? ይሄ ደግሞ ምን የሚሉት የሞኝ ጥያቄ ነው? ያው እንደነገርኩ እናቴ ውጭ ነው የምትኖረው እና ስለ እኔና ስለ አንተ ግንኙነት ራሱ ምንም ነገር አታውቅም። እና እሳ ማት ነግሪያቸው ነው ወይስ? እንደለመደብህ ስለምታፍሪብኝ ነው ልትለኝ ነው? ይኸውልህ እኔ አሁን በዚህ ሰዓት ተሞሽሬ መውጣት የምፈልገው ከእማማ ቤት ነው። ምርጫ ስለሌለኝ አይደለም። በቃ እማማ ለእኔ የእውነትም እናቴ ስለሆኑ ነው። እና ሽማግሌ እንዳለክ ለምንድን ነው የምከለኪኝ? መጀመሪያ ቤት መገኘት አለበታ። ይኸዋ መለሰሽ እዛው ስረግጭ። እኔ ምንም አውቀው ነገር የለም አልኩሽ እኮ። እሺ አሁን እሱን ተወውና ስለ ራሳችን እናውራ። እንጂ አንተ ደግሞ ልብ ብያ ላይ የወም ነበረ። ዛሬ በጣም አምሮብሃል። ይሄ ቀለድሽብኝ ነው? ምን ነበረ? አንተ መሳቅ ትችላለህ እንዴ? ሳክኩ።
እስቲ አንተ እንኳን እውነቱን ንገረኝ ልጅ። በርግጥ ካበረጋ ግንኙነት እንዳላት እኔ ከርሶ ነው የሰማሁት። አበረን በፍቅር ቀርቤው ቤክ ያለበትን ቦታ እንዲነግረኝ አደርጋለሁ ስትል ደግሞ ሰምቻለሁ። ባለፈው ስትሾካሾኩ የነበረውስ ነገር መቼ የበጠላ ተጣጭኝ ምናምን ያልክ ጊዜ ነው? ከኔ ደበቃችሁት ምስጢር እንዳለማ አውቃለሁ። አረማማ እኛ ምንም አልደበቅነውም። ቆይ ግን አንተ ማን ነህ? እውነት እዚህ የመጣው ግን ባጋጣሚ ነው? እንዴ ማማ ነግሬዎት አልነበረ እንዴ? እኔ በቃ የኩኪ ዘመድ ብቻ ነኝ። የሆነ የደበቅከኝ ነገር እንዳለ ውስጤ እየነገረኝ ነው። አረ ማማ እኛ ምንም አልደበቅነውም። ግን ያው እኔ እዚህ መቆየቴ ቅር ካሰኙት እኔ ወደ አዲስ አበባ መመለስ እችላለሁ። አይ እንግዳይ ነህ፣ እስከፈለከው ጊዜ ድረስ መቆየት ትችላለህ። ምን ላርግ ልጄ? እንዳይኔ ብለን የምሳሳለት ልጄ እኮ ወጥቶ ከቀረ 2 ወር ሆነ። አይ ልጄ እንደው እየተነፈስኩ ነው እንጂ እኮ እየኖርኩ አይደለም። አይ ልጄ አይኔ ሳይጠግሙ ምን ወሰደው ይባላል? እማማ በቃ እንደዚህ አይጨነቁ። ካልሆነ ለምን ጉዳይ ነው ወደ ላይ አንወስደውም? እዚህ ያለው አሰራር ካልተመቾት እሱ ይቀራል ብለህ ነው? አሁንም ልጄን ሳላገኝ እንቅልፍ እንኳን ባይኔ አይዞርም። እማማ እኔ በፈለጉት ነገር ካጠገቦት ነኝ። አይ እሱን እንኳን ተወው ልጄ፣ እንደው አትቀየመኝና በዚህ ሰዓት እኔ ማንንም ማመን አልችልም። እማማ እኔንም እየጠረጠሩኝ ነው እንዴ? አይ ተጫወት ተጫወት። በውረጅ ሰው ቢያነሳውን ምን ይለናል? ውለድ። እኔ ውረጅ ነው ያልኩት። እንብየው አልወርድ። ዋላ ጥየሽ እንዳልሄድ። ልክ ቤኪ እንደጣልከው ማለት ነው? ቀድመሽ የጣልሽኝ አንቺ መሰልሽኝ። እንዴት ነው እባክህ? ሳቅ እያበዛህ ነው። ዛሬ በሰላም ጀመረሽ ደግሞ የብደትሽ። ሴት ትፈራለህ እንዴ? ሲያዩህ ጀግና ነው የምትመስለው። ጀግናውንም ወንድ ነኝ ባዩን የምታንበረከከው ሴት ነች። የኮሶ ሻጩ ልጅ ታሪክ አልሰማሽ? አጼ ቴዎድሮስን አልሰማሁም። አው የቋሮ አንበሳ ሚስታቸውን በጣም ይፈሯቸው ነበር አሉ። ግን ያው ማክበር እንጂ መፍራት አይደለማ። ታላቁን ንጉስ ፈጣሪም ኮንፈሪው አብስተሽ ለምታከብሪው ነው። ግን እኮ እኔ አንተን አልፈራህም እና ምን አላከብርህም ማለት ነው? ወደ ጨዋታ የታስገብኝ። እሺ ግባ። አጼ ቴዎድሮስ ሚስታቸውን በጣም ያከብሯቸው ነበር ብለህ ነው ያቆምከው? ታዲያ ይሄን ሲታዘብ የነበረው ገብርዬ አጼውን ለምንድን ነው ሚስቶትን የሚፈሩት ብሎ ጠይቋቸው ነበር። ገብርዬ ማን ነው? ሁሉንም እውቀት ከሰው ለማወቅ አትሞክሪ። አንዳንዴም ታሪክ ማወቅ ግድ ነው። ታሪኩን አገለባብጠው እየጻፉ ምን መጽሐፍ ብናገላብጥ ምን ይራባል ብለህ ነው? እሺ ከዛስ ምን ሆነ? አይ ገብርዬ፣ አንተ የምታውቀኝ ትጥቄን ታጥቄ፣ ሚስቴ የምታውቀኝ ሱሬን አውልቄ ያሏቸው አሉ። የሚገርም መልስ ነው። ይሄ ተረት አይደለም፣ ትልቅ እውነት ነው። ማንም ወንድ ሚስት ካገባ በኋላ እናትና አባቱ ፊት ሱሪውን አውልቆ አያውቅም። ግን እኮ ተሸንፎ ሳይሆን ሊያሸንፍ ነው ሱሪውን የሚያወልቀው። ይሄ የማሸነፍም የመሸነፍም ጉዳይ አይደለም፣ የክብር ጉዳይ ነው። ለፍቅር ሲሉ መሸነፍ ደግሞ ሌላው ማሸነፍ ነው። አንተ ለካ እንደዚህ ሞጥ ሟጣ ነህ። ሲያዩ እኮ ምንም የምትናገር አትመስልም። በነገራችን ላይ ዛሬ ቤቱን ፈልጌ ማግኘት አለብኝ። ለምን? እኔን ለማግኘት ብለህ ነው? ከዚህ በላይ ምን አይነት ምክንያት ያስፈልጋል? እና ምን ወደ መንደርህ ወደ ቤተሰቦችህ ላትመለስ ነው? በዛ ላይ ደግሞ እኔ እናንተን መንደር ማየት እፈልጋለሁ ብዬ የለ። እኔ ሳላገባሽ እንደማለሶች ደጋግሜ ነግሬሽ የለ። እሺ በል አሁን ዘለኝ እና እንሂድ። ምን? ተነስ ተነስ፣ ዘለኝ፣ ደክሞኛል። እንዴ አንቺ ረፊ ብዬሻለሁ። በኋላ ደግሞ ሌላ ሰው ያይናል። የና ታዲያ ከዚህ በላይ ምን እንዳይመጣ ነው? ተነስ። አይ እንግዲህ ኋላ ጥየሽ እንዳልሄድ። እሺ እሺ በቃ። አዎ እንደውም ባለፈው ለብቻ እዚህ ጋር ስታንጎራጉር ሰምቻለሁ፣ ትዘፍንልኛለህ። ማንጎራጎሩ ለሌላ ጊዜ ይቆይልን። እንዴም ቢሆን አልፈልግም፣ ዛሬ ነው የምፈልገው። ዝፈንልኝ።
እኔ ጣጣ ውስጥ ነው የገባሁት። ማስመሰል ነበርብኝ። እንግዲህ ቤኪ ያለበትን ለማወቅ እግድ ያልሆንኩትን መሆን ነበርብኝ። አውቃለሁ። ለዚህ ሁሉ ምክንያት እኔ ነኝ። አንቺ ምንም አላረክሽም። ደመቀን አግኝቼው ነበር። ደመቀ ማን ነው ደመቀ? ያሸብሬ ልብ ወዳጅ ነው። ባለፈው አክስቴ ጋር ቆላ በወረድኩኝ ጊዜ መንገድ ላይ ተገናኝተን ስላሸብር ሁሉንም ነገር ነው የነገረኝ። ለምንድን ነው ስላሸብር ላንቺ የነገረሽ? እኔ ምን አቅላቸዋለሁ? ተቀያይመዋል መሰለኝ። እሺ እና ምን አለሽ? ቤኪ ከመታገቱ በፊት ሁለቱ ሊያግቱት እያሴሩ ነበር። አሁን እኔ ሳስበው ከቤኪ መታገት ጀርባ ያሸብር እጅ አለበት። ይሄማ በፍጹም አይሆንም እንዴ! እሺ ቤኪን ሊያግቱት አሲረው ነበረ፣ ግን እኮ ተሸክሞት ሲሄድ የነበረው አበረስ ቢሆን ያሸብር ጀሊያን መሆኑ በምን እናውቃለን? ይሄማ በፍጹም አይሆንም። ደመቀ ነግሮኛል። ምንድን ነው የነገረሽ? ቤኪን ሳልበቀለው እረፍት አላገኝ ብሏል። እመኝ፣ ከዚህ እውነት ጀርባ ያሸብር እጅ አለበት። ስለዚህ አንቺም አሁን ከአበረ ጋር የጀመርሽው ነገር ብታቆሚ ነው የሚሻልሽ። አላቆምም። እንዴ ለምን? እየነገርኩሽ እኮ ነው፣ ከዚህ ሁሉ ሴራ ጀርባ ያለው አሸብር ነው። በቃ ቤኪን በራሴ መንገድ አስመልሰዋለሁ። ቆይ አንቺ እንዴት ነው የምታስመልሽው? አሸብርን በማግባት? አንቺ አበሬ ልትጫወች ያሰብሽውን ጨዋታ እኔ አሸብር ላይ እጫወታለሁ። በፍቅር ቀርበዋለሁ። አይሆንም። ይሆናል እንጂ እኔን አሸብር እኮ ድክመቱ ነኝ። ምናልባት ተሳስተን አሸብር እንኳን ባያግተው የት እንደታገተ ቦታውን ሊመራን ይችላል። እንጉዳይ እባክሽን ቆቂ፣ እስቲ እሺ በይ። አሁን እንኳን እስቲ እኔ ልሞክር። እሱ የኔን ህይወት አትርፎልኝ የለ? እስቲ እኔ እንኳን በመከራው ጊዜ ይድረስለት፣ እስቲ ለችግሩ መፍትሄ ልሆንለት። እኔ ቆቂ፣ ሳይቸግረኝ ጉርስ ብዬ መጥቼ እዚህ የመከራ ዶፍ ይውረድብኝ እንዴ? ምን አልሽ? አይ እዚሁ ነው። እስኪ በአንቺ ስልክ ልደውልና ላናግራት። ማን? እንጉዳይ ነዋ፣ የኔን ስልክ ጭራሽ አታነሳም። እና አላነሳም ስላለች ልታስገድዳት ነው እንዴ? አንቺ ምን ማለት ነው ማስገድድ ማለት? በቃ ልጅቷን ተዋት። ሲጀመር ያንተን ስልክ አለማንሳቷ እኮ መልስ እየሰጠች ነው። አይገባም እንዴ? ቆይ ስላልተመቻት ቢሆንስ? እሺ የሆነ ነገር ሆናስ ቢሆን? ብቻ ግን በደህና አይመስለኝም። እንደዛ ቢሆን ለይታ የኔን ስልክ ታነሳ ነበር እንዴ? ደውለሽላት ነበር እንዴ? ቤኪ በቃ እስኪ የተወሰነ ጊዜ ስጣት። እንዴ የምን ጊዜ ነው የምሰጣት? የምታስብበት ነዋ። ምኑን አለ? ቆይ ግን በሰላም ነው የመጣህበትን አላማ ሁሉ ትተህ ወሬ ሁሉ እንግዳ የሆነችው? አንዱን ሳልጨርስ አንዱ ተተካብኝ እንጂ አመጣጤማ ልጅን ፍለጋ ነው። እባክሽን ድምጿን አሰሚኝ። የማንን? የእንጉዳይ ነው? አረ እኔ የልጄን ነው። እኔም ናፍቃኛለች፣ ግን የቆንጂ ስልክ እየሰራልኝ አይደለም። እና በኋላ ታገናኝኛለሽ? ድምጿን ታሰሚኛለሽ? እሺ አልኩህ እኮ ኩክ። በጣም አመሰግናለሁ። ኔትወርክ ከሰራልኝ ነው። ግን ይሰራል። ቆይ ትንሽ እንኳን አረፍ በይ ብልሽ እምቢ አልሽኝ አይደል? አይ ጨርሻለሁ እኮ። ያችም የሚወዷትን ምግብ ደግሞ ልስራሉት እንዴ? አይ እሱ ይቆየን። ይልቅ አንቺ ትንሽ አረፍ በይ። እንዲህ ምን ሰራውና ነው ማርፈው? ወይ ትኩስ ወተት አልቤ ላምጣሉት እንዴ? አይ አልፈልግም፣ ይቅርብኝ። እንዶ ሰራተኛ ይቀጠር ብልሽ አሻፈረኝ አልሽ፣ ወይ ደግሞ ከተማ ያለው ቤት ሁኚ ብልሽ አይሆንም አልሽ። እኔ እኮ ስለ አንቺ እየጨነቀኝ ነው ልጄ። ኧረ ማማ እንዴ ለምን ይጨንቆታል? እኔ እኮ እዚህ እየሰራው ያለሁት ነገር ደስ እያለኝ ነው የምሰራው። በዛ ላይ ደግሞ ይሄ ቦታ ቤኪን ስለሚያስታውሰኝ ከዚህ መሄድ አልፈልግም። ታዲያ ምን ችግር አለው ልጄ? መኪና እንደው አለ፣ ከተማውም እኮ ከዚህ ቅርብ ነው። ወጥቶ መመላለስ እኳ ይቻላል እኮ። ለበረከትም ደግሞ ይሻለዋል። ኧረ በረከትም እዚህ ተመችቶታል እንዴ? ከዚህ አይሄድም መቼም፣ እድሜ ልኩን እዚህ አይቀርም። ምን ነው እንደሄድ ፈለጉ እንዴ? ኧረ በጭራሽ። ለምን እድሜ ልኩን እዚህ አይኖርም? እኔ እንደው ደስታዬ ነው። ግን ገራገር ብጤ እንደ ከተሜዎቹም አይደለም።
ለክኖት በረከት የሆነ ደስ የሚል ሰው ነው። እኔ ምለው ስላላችሁ ዝምድና ግን በደንብ አልነገርሽኝም። የስጋ ዘመድ ነው ያልሽ? አዎ አዎ ዘመዴ ነው። ያው የሩቅ ቢሆንም ዘመዳችን ነው። ይሁን፣ ሰሞኑን እዚህ ላልኖር እችላለሁ። ምን ነው የት ሊሄዱ ነው? እዛ ከተማ ያለው ሆቴል ምናምን ሊሄዱ ነው? አይ እኔ እንኳን ስለ እሱ የማስብበት ጊዜም የለኝም። እንደው ስለ ልጄ ጉዳይ የማናግረው ሰው ስላለኝ ነው። ምን አይነት ሰው ማለቴ? ምን አይነት ሰው? የህግ ሰው? አይ በጉልበትም በገንዘብም ሞከርኩ። እንደው ከፈጣሪ በታች ያለው ህጉም አይደል? እዚህ ያለው ህግ እንደሆነ ለእኔ ምንም አልፈየደልኝም፣ እንደ አልፈረደልኝ። ግን ማማ ትንሽ ብንረጋጋ ሳይሻል አይቀርም። ማለቴ ያው እርስዎ ወደ ህጉ መሄዱን ካወቀ ደግሞ ቤኪን ያገቱት ሰዎች እኮ አድራሻው እንዳይቀይሩብን ብዬ ነው። አበረም ማለትሽ ነው? አረ አሁንማ ሌላም ተጠርጣሪ ሳይኖር አይቀርም። አበረ ነው ስትይኝ አልነበር እንዴ? ደግሞ አሁን ማን ነው ተጠርጣሪው? እኔ አይደለም ያልኩት፣ እንጉዳይ ናት። እንጉዳይ ምን አለችሽ? በዚህ ማለቴ በቤኪ መጠለፍ ዙሪያ የአሸብር እጅ አለበት እያለች ነው። አይ ይሄማ በጭራሽ አይሆንም፣ በፍጹም አይሆንም። አሸብርንማ ሁለታችሁም ትጠሉታላችሁ። እሷስ እሺ ትጥላው፣ እኔ ምን ብዬ ነው የምጠላው? ከአበረ ጋ ስትተቃቀፊ ፎቶ አንስቶ አሳይቶኛል ነበር። እማማ አሁንም እየጠረጠሩኝ ነው እንዴ? አይ ነገሩን ያልኩሽ፣ ምናልባት እኮ እንጉዳይም ልክ ልትሆን ትችላለች። ይኸውልዎት፣ በቃ አሁን እንጉዳይ አሸብርን ታውጣጣው፣ እኔ ደግሞ አበረን። እንዴ ምን ከእነዚህ ውጭ ቤኪ ሌላ ጠላት የለውም አይደል? ምን ይታወቃል፣ አንዳንድ ጠላቶቻችን ጉያችን አቅፈን ቢሆንስ? ማለት እንዴ ምን እኔና በረከትን እየጠረጠሩ ነው እንዴ? አይ እኔ አላልኩም፣ ስምም አልጠራሁም። እንደው በዚህ ሰዓት እኔ ራሴኑ እንደ ማመን አልቻልኩም። ቆይ ግን በናፍቆትሽ ድፍት ብላውን ምን ይጠቅምሻል? ቆይ ግን የኔ ውድ በጣም እኮ ነው የናፈቅሽኝ። ደግሞ ራስሽ አጥፍተሽ እኔን ታኮርፊኛለሽ። እባክህን በረከት፣ አሁን በቃ እኔ ብቻ መሆን ነው የምፈልገው። እንዴ ካሞን ቤቢ፣ እንዴ ምን ማለት ነው ብቻ መሆን እፈልጋለሁ ማለት? ጊዜ ያስፈልገኛል። ማለቴ ተሳስቼ ነበረ። እንዴ የምን ስህተት ነው የምታመጪው? ምንድን የተሳሳትሽው? እኔ አሁን የፍቅር ግንኙነት ለመጀመርም ዝግጁ አይደለሁም። እየቀለልሽ አይደለም አይደል? ቆይ ግን ምን ተፈጥሮ ነው? አሸብር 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 ነው አለ እያስጨነቀሻለሁ። ችግር የለውም እኔ ሰውዬ ፋለመዋለሁ። ተው በረከት፣ አሁን በቃ ወደ ቤት ይሄድ። ነገርኩሽ እኮ በቃ አያስጨንቅሽም ከዚህ በኋላ እኔ አልፋታው። በረከት በቃ እኔ ልሂድ፣ ብሄድ ይሻላል። እንደዚህማ ጥለሽኝ አትሄጂም። ጉዳይ እንደዚህ ጉድ ሰርተሽኝ ጥለሽኝ አትሄጂም። በረከት ቆይ ለምንድን ነው የማይገባ? በቃ እኔ አልፈልግም። እንዴት አረዳኝ እንጂ አልፈልግም። በቃ እኔ እንዴ ሄደች እኮ። ይሄ ነገር ህልም ነው እንዴ? ሰው በድንገት መጥቶ በድንገት ይሄዳል። ሄደች እኮ። ለምን ግን አዲስ አበባ ሄደን አኖር? ሲሪየስሊ ምን እውነቴን እኮ ነው የምልሽ። ያለኝ ንብረት በጠቅላላ ሸጠዋለሁ። ምናልባት እጣ ፈንታዬ እዛ ሊሆን ይችላል። እኔ ምሎ ቆይ፣ እንዴት ነው እንደዚህ በፍጥነት ለማበድ የወሰንከው? ምን አነሳሳ? አይ እንግዲህ አንቺ ደግሞ ስንዝር ሲሰጡሽ አትቻይም። አንተ ራስህ ግን ቤትህን አታሳየኝም? የማይሆነውን ማለት እና ካላገባኝ ቤትህን አታሳየኝም? እስኪ ንገሪኝ፣ እግር ተነስቶ ባንዴ አናት ያካል? አናት ያክ አያክም። እንግዲህ አሁን ሳንጋባ አንቺን ከቤተሰቦቼ ጋር ማስተዋወቁ እንደዛ አድርገሽ አስቢ። እውነት ጉልበት ሚዶ ጨብጦ ጸጉር ያበጥራል? አያበጥርም። አንተም አዲስ አበባ መሄዱን እንደዛ አድርገህ አስበው። እሺ።
ቦታው ሰው አለው ተብሎ ይጠየቃል። ማን ነው ባክ ከመጣላው ዘመድ እንድትገናኝ ምክንያት የሆነ? ባክሽ አረቄ ነው ዘመዴ። ያው ለአንዳንዱ ሲጠሯት ያንበሳው ተት ይያሉ ነው የሚያቆላምጧት። ታዲያ ደራህን ያንበሳ ልብ እንኳን ባይኖርህ ግን ደና ጉበት ትፈልጋለች። ታውቂ ነበር እንዴ? ጥስክል ጠጣ። እጠጪ? አይ ልበላ ነው። ምን ነው አንተ እየጠጣ አይደል እንዴ? በነገራችን ላይ ይሄንን ነገር ስጠጣ ለመጀመሪያ ጊዜ ነው። ነገ ደግሞ መነሳት ሲያቀተ የመጨረሻህ ትሆናለች። አንተ ጥይት ራሱ እንደዚህ ለመጠጣት አይከብድም። ጊዜ ስጠኝ ትላለች። እንቆየ እኔ ጊዜስ? ያንተን ጊዜ የማይበላህ አንተ ራስህ ነህ። በእርግጥ አመጣጤ ልጄን ለመፈለግ ነበረ፣ ግን በአጋጣሚ ከእሷ ፍቅር ያዘኝ። ቆይ እኔ ለእሷ ፍቅር የከፈልኩትን ዋጋ ነው ጊዜን በላህ የምትይኝ? አንተ ራስህ ልብህን ከደረት ሸክፈህ አታኖርም ነበር? ለማንም መንገደኛ እያነሳ ማን ስጣለ? ሻራፕ ዴ እንጉዳይ አይነት መንገደኛ። ይልቅ አበረ እኮ አዲስ አበባ ሄደን ካልኖርናለኝ። አሁን ሴ ታሪክ ወዴት ወዴት እያመራ እንደሆነ ራሱን ግራ ግብት ነው ያለኝ። ኮኪ ይኸውልሽ፣ ኮኪ እንደምንም ብለሽ አሳምኝልኝ። እምቢ ካለች ግን ጠልፊያት ወደ አዲስ አበባ ነው የሚሄደው። ክርና ቦጀዴ ካገኘች ችግር የለውም፣ እኔ መርፌውን እተባበረሃለሁ። እሺ፣ ስለምን መርፌና ክር ነው የምታወሪው? ምንድን ነው አሁን ልጠልፍ ጥልፍ ምናምን አልከኝ አይደል? እንጉዳይ ድንገት እናቁም ብላ ይቀለደችብኝ። ይበቃኛል። እሺ እናቁም አለችኝ። እናቁም። ቆይ ቆይ፣ ገና ሁለቴ ፉት ከማለትሽ እኮ አቅልሽን አሳተሽ። ኩኪ እኔ እንጉዳይ ማጣት አልፈልግም። በቃ እኔ እሷን ማጣት አልፈልግም። በቃ እኔ እንጉዳይ ማጣት አልፈልግም። እኔም ቤኪን ለማግኘት የመረጥኩት መንገድ ልክ አይመስለኝም። ቢሆንም ግን ሌላ መንገድ እፈልጋለሁ። በፍጥነት ነው ወደ ህይወቴ ውስጥ የገባችው። ቆይ እንዴት ነው አብሮኝ መጥቶ ትቼው የምመለሰው? ቆይ ግን እኔን ስጥለሽኝ ልትሄጂ ነው? ለምንድን ነው ልጄንም ፍቅሬንም እንዳጣ የምትፈርጂብኝ? እኔ አይደለሁም እባክህ የፈረድኩብህ፣ እጣ ፈንታ ነው። ዋት ምንድን ነው የምታወሪው? ምንድን ነው እጣ ፈንታ እንዴ? ደግሞ ማን ነው የኛን እጣ ፈንታ የሚጽፍልን? ያ የላይኛው። ወይ እናንተ ሊያመኝ ነው እንዴ? አልተሳሳትኩም ማለት ነው። አይ ፈጣሪ፣ አይ ፈጣሪ፣ ቅድመ አያት አድርገኝ ብዬ የጸለይኩትን ጸሎት ሰማኸኝ ማለት ነው። አይ አንተ ግን ምን ዋጋ አለው ታዲያ? ምን አለበት እንደ ጉቼም ይሄንን ደስታ ቢመለከት ኖሮ። ሀይ እንጉዳይ! ሀይ ቢስማው፣ እንዴት ነህ? ደህና ነኝ። እቺን አረቄ እየጠጣው ነው። አረ በረከት፣ ወደ ቤት ገባ እስቲ። ምን ቤት አለኝ? እቤቴንማ ገና ልሰራው ስር ፈረሰ። አረ እንደው በረከት፣ አጠጣ ነገር ጥሩ አይደለም፣ አበዛኸው እኮ። እያዘንሽልኝ ነው? እያዘንሽልኝ ነው? እሺ እንደው ቢያንስ ወደ ቤት ግባና እረፍት አድርግበት። እንደውም አልሄድም፣ እዚሁ ጅቡ ይብላኝ። ካሞን ጅብ ኢት ሚ። ችኳቱን እንጂ በረከት፣ ምን ሆነ ነው እንዴ? ችኮ ከአንቺ ይባሳል እንዴ? ያው ችክ ምን ችክ ያልሽ ነሽ? እሺ እንዴት በአንድ ጊዜ የመጣሽ እና ቆምት ያለሽ? እንግዲህ በቃ እኔ አባቴ እየጠበቀኝ ስለሆነ መሄድ አለብኝ። ይኸውልሽ እኔ አባትሽን ማናገር እችላለሁ፣ በብር ፊክስ አድርገዋለሁ።
በል ደናዋል። ዋት ይኸውልሽ፣ እኔ ሽምግልናም ቢሆን መሞከር እችላለሁ። ለካ መገናኘት ብቻ አይደለም ቀላል፣ መለያየትም ነው። አንቺ ስላለሽ ቴንክ ዩ። ሄደች። ወንድ ልጅ አይደለ እንዴ አንተ? ቆፍጠን በል እንጂ። ወንድ ልጅ አይደለ? ቆፍጠን በል። ልቤን ወስደው እንዴት? ቆፍጠን በል። አማኛ ለካ ልብ ሲኖር ነው ቆፍጠን የሚባለው። አረ የሰውዬ ሰክሯል መሰለኝ። ቤት ላድርስ እንዴ? የኔ ወንድም፣ የወንድምነቴን ምክር ልምከረ። ይቅርታ፣ ለካ ወንድም አይደለም ጠላቴ ነህ። የኔ ጠላት፣ ልብህን ብብት ውስጥ ሽጉጥ አድርግሽ። አሁንም አንድ ያባክኘው ይሆንልኛል ብለህ ነው? ነገርኩ፣ እንደ እኔ እንዳትዝረከረክ። ስለ ኮከብ የምትነግረኝ ነገር አለ መሰለኝ። እነግርሃለሁ፣ ሰማኛለህ። ኮከብ አንተን በፍጹም አትወደም። ኤክስ እንዴት አወቅ? ማን ነግሮ ነው ወይስ ከተማ ሌላው እንዳላት? ዝም ብለህ አደፋ እባክህ። በቃ መሸነፍን አምነህ ተቀበል፣ ይጠቅማል። ምን አልክ? አደንፋ። እኔ የምልህ እጅ እንኳን ለምዶታል፣ ዱላ ግን አይሰለችውም እንዴ? ዱላቻ። ማን ነው ዱላቻ? አንተ ዝም ብለህ እባክህ አደንፋ። ባይሆን አንድ ምክር ልምከር። ለምን ግን ኩኪን አጠልፋት? አደራ ደግሞ እኔም መንገድ ላይ ስታገኘኝ እሷን ጥለ እኔን ይዘኝ እንዳትሄድ። ምንድን ነበር የሚባለው? አንዱን ትቶ አንዱን አንጠልጥሎ። ወይኔ አበረ። መቼም የሆነ ነገር ሳያውቅ እንደዚህ አይቀባጥርብኝም። ኮኮም መቼም ከኋላ የሆነ ነገር አድርገሽ ከሆነ ብምርሽ አይማረኝ።